የአምላካችን የእግዚአብሔር ስም የተባረከ ይሁን። ቅዱሳን በተለያየ ቦታ ሆናችሁ በዚህ በሪቨር የመጽሐፍ ቅዱስ ትምህርት ቤት የእግዚአብሔርን ቃል ለመማር ዝግጁ ሆናችሁ ያላችሁትን ሁሉ በጌታ ስም ሰላም እላችኋለሁኝ። እንደ እግዚአብሔር ፈቃድ ደግሞ ዛሬ ሳምንት ጠብቀን ተገናኝተናል። ከዚህ ቀደም እንደምታስታውሱት ከኔ ጋር ልንማር የጀመርነው ትምህርት ነገረ ፍጻሜ ወይ ደግሞ እስካቶሎጂ የሚለውን መሰረታዊ የሆነውን ድንቅ የመጽሐፍ ቅዱስ እውነት ነው። ባለፈው የሁለተኛው ክፍለ ጊዜ ላይ ዛሬ ሶስተኛው ስለሆነ ማለት ነው የሁለተኛው ክፍለ ጊዜ ማብቂያ ላይ ስናወራ የነበር ነው የመጨረሻዎቹ ሀሳቦችን ለማስታወስ ያክል ጥቂት ልበል። ከዛሬው ጋር ንክኪ እንዲኖራቸው ወይ ደግሞ ፍሎ እንዲኖረው የዘመን ፍጻሜ ሁለት ክፍል አለው ብለናል። የዘመን ፍጻሜ ሁለት ክፍል አለው። የመጀመሪያው ግለሰባዊ ነገረ ፍጻሜ እንደምታስታውሱት ኢንዲቪጁዋል እስካቶሎጂ፣ ሁለተኛው ደግሞ ዓለም አቀፋዊ ነገረ ፍጻሜ ወይ ኮስሚክ እስካቶሎጂ ብለናል። በመሰረታዊነት ሁለቱ ጋር ያለው ልዩነት ምንድን ነው? ኢንዲቪጁዋል እስካቶሎጂ የአንድ ግለሰብ የምድር ላይ ህይወቱ ፍጻሜን የተመለከተ ነው። ኢንዲቪጁዋል የተባለበት ምክንያት የእኔ የምድር ላይ ፍጻሜ የእኔ ብቻ እንጂ የአጽናፈ ዓለሙ አይደለም። እኔ ምድር ላይ መኖሬ አበቃ ማለት የሰው ዘር ሁሉ መኖሩ አበቃ ማለት አይደለም። ስለዚህ እኔም ብቻ የሚመለከተው ነገረ ፍጻሜ ኢንዲቪጁዋል ወይ ግለሰባዊ እንለዋለን። ኮስሚክ የምንለው ግን የሰው ዘር ሳይለይ ጎሳ፣ ቀለም፣ የትምህርት ደረጃ፣ የመኖሪያ ቦታ፣ ሃይማኖት ሳይለይ አጽናፈ ዓለምን በሙሉ የሚመለከቱ ወይ ደግሞ በአጽናፈ ዓለሙ ላይ የሚከወኑ የሚከሰቱ ድርጊቶች ስለሆኑ ኮስሚክ ብለነዋል። ኮስሚክ እስካቶሎጂ ለምሳሌ አዲስ ሰማይ አዲስ ምድር ለግለሰብ ብቻ አይደለም የሚሆነው፣ ለአጽናፈ ዓለም በሙሉ ወይ ደግሞ በክርስቶስ አምነው ያሉት ሁሉ የሚካፈሉት ትልቁ በረከት ነው። ስለዚህ ኮስሚክ ይሆናል፣ ዓለም አቀፋዊ ነው። የእኔ ሞት ግን ቅድም እንዳልኳችሁ የእኔ ህልፈት ግን የኔ ብቻ ስለሆነ ኢንዲቪጁዋል ብያለሁ። በኢንዲቪጁዋል እስካቶሎጂ ላይ ወይ ደግሞ በግለሰባዊ ነገረ መለኮት ላይ ከምናገኛቸው ትምህርቶች መካከል አንዱ ትምህርተ ሞት ነው። ሞት የምድር ላይ ህይወት ፍጻሜና ማብቂያ ወይ መጠቅለያ ነው። ልክ በመወለድችን ዓለም እንደጀመርናት እንደተደባለቀናት በመሞት እንለያታለን። ስለዚህ ሞት የዚህ ምድር ላይ ኑሮና ህልውና ወይ ኤግዚስተንስ ማብቂያ ነው። እሱ ላይ ነበረ የቆምነው። ከዛ በኋላ የምናያቸው የነፍስ በሞትና በመጨረሻው ትንሣኤ መካከል የነፍስ ሁኔታ ወይ አኗኗርን በተመለከተ ቀጥሎ መጣበታል። ስለዚህ ዛሬ ባለፈው የጀመርነውን አማኞች ለራሳቸው ሞት ሊኖራቸው የሚገባ አተያይ ሞትን እንዴት እንመልከተው ብለን ነበረ የጀመርነው። መጀመሪያ ላይ ያነሳነው ሀሳብ ትዝ ካላችሁ ሞት በክርስቶስ መስቀል ማስፈራራቱና ጠላትነቱ ሲወገድ ወደፊት በክርስቶስ ደግሞ ዳግም ምጽአት ደግሞ እስከናካቴው ሞት ይወገዳል ብለናል። ስለዚህ ሞት ስናስብ ሁለት ነገር አይኖራችን ላይ ድርስ ማለት አለበት። አንድ አሁን ላይ ሞትን ሳስበው ጠላቴ አይደለም፣ ልፈራው አይገባኝም። ዕብራውያን ምዕራፍ 2 ቁጥር 14 እንደዛ እንዳስብ ስለሚያወራኝ ዕብራውያን ምዕራፍ 2 14ን በግላችሁ ማየት ትችላላችሁ። እኔ በቃሌ ልበለው። ምን ይላል? ልጆቹ በደምና በስጋ እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ ይላል። ያንኑ ተካፈለ የሚለው ስጋና ደምን ነው። ልጆቹ የተባልነው እኛ ነው። ስለዚህ በአጭር ቃል እኛ ሰው እንደሆነን ክርስቶስም ልክ እንደኛው ሰው ሆነ ይልና ይህ የሆነበት ምክንያት ስጋና ደም የተካፈለበት ምክንያት በሞት ላይ ስልጣን ያለውን ይኸውም ዲያብሎስን በሞቱ እንዲሽረው፣ አንድ ሁለተኛ ሰው የመሆኑ ምስጢር ደግሞ በሞት ፍርሃት ባርነት ተይዘው ያሉትን ነፃ ሊያወጣ ይላል። ቀድሞ በክርስቶስ ከመሆናችን በፊት የነበረን አኗኗር ሞትን በተመለከተ በሞት ፍርሃት ባርነት ውስጥ ነበር። ስለዚህ ሞት ሰፈራችን ቢገባ፣ መንደራችን ቢገባ፣ ቤታችን ቢገባ በጣም ፓኒክ እናደርጋለን፣ በጣም እንደነግጣለን። ሞት አስደንጋጭ ጠላት እንደዛ ባለ መልኩ ተፈርጇል። አሁን ግን ክርስቶስ በመስቀል ላይ ከመሞቱ እየተነሳ ሞት በእኛ ላይ የፈጠረውን ተጽዕኖ የማስፈራራትና የማስደንገጥ ተጽዕኖ ሰብሮታል። አሁን በሞት ፍርሃት ውስጥ አይደለም ያለሁት። በሞት ፍርሃት ውስጥ እንዳልሆነ ያደረገኝ ለምንድን ነው ካላችሁ ጳውሎስ በፊልጵሶስ ምዕራፍ 1 ቁጥር 21 ላይ ምን ብሏል? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ብሏል። መቼም እንደምታውቁት ከክርስቶስ ጋር መኖር የትኛውም አማኝ ናፍቆት ነው። የመጨረሻው ተስፋችን፣ ድላችንም፣ ድነታችንም ይሄ ነው፣ ከክርስቶስ ጋር ለዘላለም መኖር እና ልሄድ እፈልጋለሁ፣ ልሄድ እናፍቃለሁ ይላል። ይህ ወደ ክርስቶስ ግን የሚያደርገውን ጉዞ የናፈቀውን ጌታ የሚያይበት መንገድ ግን ሞት ነው።
ስለዚህ ለጳውሎስ ሞት ክርስቶስ ጋር የሚያደርሰው የናፈቀው ጌታ ጋር የሚያደርሰው እንደ ዕብራውያን ጻፊ ደግሞ አገላለጽ በደስታ ወደ ተሰበሰቡት የጻድቃን መንፈሶች ደርሳቸዋል እንደሚል ከዚህ ቀደም ወደ ሞቱት በክርስቶስ ነው ዳንቀላፉት እና አብርሃም ቀደምት አባቶቻችን እኛ በስጋ መናቃቸው ቀደምት ወገኖቻችን በደስታ ተሰብስበው ነው አሁን ያሉት። ወደዛ ማህበር ነው ምንገባው። ወደዛ ማህበር ደስታ ወዳለበት፣ ፍሳ ወዳለበት፣ ረፍት ወዳለበት፣ መከራ ወደሌለበት፣ ወደዛ ረፍት የምንጓዝበት መጓዣችን ሞት ነው። ስለዚህ ሞት ልፈራው አልችልም። ለምን? የሚወስደኝን ወይ እሱ ይዞኝ የሚሄድበትን ፍጻሜ ዴስቲኒ ስለማቅ። ሰው ሞት በክርስቶስ መስቀል ማስፈራራቱ ተወግዷል። አለ ሞት አለ። አማኝ አልሞትም ሊል አይችልም። ሞት አለው ግን ብርቅ አይደለም። በሞትም የት እንደሚዳቃለው ለዚህ ነው ቀብር ቀብር ላይ ብቻ እንደምንዘምረው ዝማሬ አለ አይደለ? ሰዎችን ወደ አፈር እንደባልቃቸው የምንዘምረው ዝማሬ አለ። ያ ዝማሬ አክቹሊ ለመቃብር ቦታ የተዘጋጀ አልነበረ። መድረክ ላይ በእሁድ አምልኮቻችን ስንሰበሰብ እንድንዘምር ተዘጋጀ ነበረ። እኛ ግን መካነ መቃብር ወሰድነው። ያ ዝማሬ ታውቁታላችሁ ምንድን ነው የሚለው? ታማኝ ወዳጅ እንዳንተ እንደሌለ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ መላእክት ይጠሩኛል ከሰማይ በር ከፍተው። ከእንግዲህ ይህ ዓለም ፍጹም ቤት አይደለም፣ እንግዳ ነኝ እኔ ስኖር በዚች ዓለም። ቤቴም በሰማይ ነው፣ ከዚህ ምንም የለኝ። ይሄ የሰማዩ ቤት ናፋቂ ዝማሬ ነው። ወደዚህ ወደ ናፈቅ ነው የሰማዩ ቤታችን የምንደርስበት መንገድ ሞት ነው። ስለዚህ ሞት ለኔ ጠላት ሊሆን አይችልም። አለ ግን አልፈራውም። ሞት ማፈራራቱ ብቻ ተወገደ ሳይሆን አንድ ደግሞ የምንጠብቀው ነገር አለን። ወደፊት ኢየሱስ ክርስቶስ ሲገለጥ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 እና 55 ላይ አንደኛ ቆሮንቶስ 15 54 እና 55 ላይ ድንገት ክርስቶስ ከሰማይ ሲገለጥ በመለከት ድምፅ ከሰማይ ሲመጣ ከሚበሰሩት ብስራቶች መካከል አንዱ እንዲህ ነው የሚለው፣ ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳት የታል? ይላል። መጨረሻ ላይ የሚሸነፈው የመጨረሻው ጠላት ሞት ይባላል። ሞትም ሲኦልም ወደ እሳት ባህር ተጣሉ ይላል። ሞት የሚባለው ነገር እስካናካቴው የሚያጥ የሚጠፋበት የሚያበቃበት ደግሞ አንድ ወቅት አለ። እሱም ሰከንድ ካሚንግ ነው፣ የክርስቶስ ዳግመኛ ምጽአት ነው። ስለዚህ ክርስቲያን ሞቱን እንዲያርጎ ነው የሚመለከተው። አሁን ከባርነቱ ነፃ ወጥቻለሁ፣ ወደፊት ከራሱ ከሞት ነፃ ወጣለሁ፣ አልሞትም ብሎ ያስባል። ሁለተኛ አማኞች ለሞታቸው ሊኖራቸው የሚገባ አመለካከት ሞት በክርስቶስ ማንቀላፋት ነው። መጽሐፍ ቅዱስ ሞትን ከእንቅልፍ ጋር አመሳስሎ ያስቀምጠዋል። ይህን ያደረገበት ምክንያት በዓላማ ነው። አንደኛ ቆሮንቶስ ምዕራፍ 5 18 አንደኛ ቆሮንቶስ ምዕራፍ 5 18 አንደኛ ተሰሎንቄ ምዕራፍ 4 ቁጥር 14 አንደኛ ተሰሎንቄ ምዕራፍ 4 ቁጥር 14 የአንደኛ ተሰሎንቄ ምዕራፍ 4 14ን ሐሳብ አብረን ብናነቡ ደስ ይለኛል። በእጆቻችሁ ላይ መጽሐፍ ቅዱስ ከያዛችሁ እንከፍትና አብረን እናነባለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 14 ላይ እንዲህ ይላል፣ ኢየሱስ እንደ ሞተና እንደ ተነሳ ካመነ እናምናለን፣ በኢየሱስ ሆነው ያንቀላፉትን እቺ ቃል ተሰመረልኝ፣ ያንቀላፉትን በኢየሱስ ሆነው ያንቀላፉትን። ያንቀላፉትን የሚለው ሞት ለሚለው ተለዋሽ ቃል ነው። በኢየሱስ ሆነው ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል። ስለዚህ ሞት መወገድ አይደለም፣ ሞት መጥፋት አይደለም፣ ሞት ማንቀላፋት ነው። ፊኒሽድ። ማታ ደክሟችሁ ስተኙ ወይ ደግሞ ሚስታችሁ ስተኛ ኦር ልጃችሁ ሲተኛ እንደማይነሳ አስባችሁ አታለቅሱም፣ እንደማይነሳ አስባችሁ ደረት አትደቁም። ጠዋት ላይ ሲነቃ ወይ ደግሞ ጠዋት ላይ ሲነጋ እንደሚነሳ እንደሚነቃ ታውቃላችሁ። አንቀላፋ። ማንቀላፋት ባለበት ቦታ ሁሉ መንቃት አለ፣ መነሳት አለ። እንቅልፍ አሁን የነገርኳችሁ ተምሳሌት ከሞት የሚለየው ሞት መቼ እንደምትነቃ የማታውቀው እንቅልፍ ነው። እስከ መቼ በዛ እንቅልፍ እንደሚቆይ አይታወቅም።
ላይክ የኔ አባት ካባለፈው ሳምንት እንዳልኳችሁ የዛሬ 9 ዓመት አካባቢ ላይ አንቀላፍቷል። ሞተ ብዬ ሳስብ የሆነ ሰዓት ላይ እንደሚነቃ ያያሰብኩኝ ነው። ጭራሽ እንደማላገኘው እንደማንተያይ ያለ ሐሳብ ውስጥ የለም። አገኘዋለሁ። ማታ ላይ ባለቤቴ ስተኛ ጠዋት እንደምትነቃ እንደማምነው ያክል የዛሬ 9 ዓመት የሞተው አባቴ እንደሚነቃ አውቃለሁ። ከእንቅልፍ ትንሽ ለየት የሚያደርገው እንቅልፍ ከሆነ ሰዓታት በኋላ ከቀን በኋላ መነሳት የሚባል ነገር እንዳለ ታውቃለህ። የቀን ሩዝማኔ አይምሮ ውስጥ ተቀምጦልሃል። ሞት መቼ እንደሚነቃ ያንሱ አታውቅም። ኢንሾርት ባጭሩ ግን አማኝ ሞቱን ማሰብ ያለበት የእሱን ብቻ አይደለም፣ በክርስቶስ ሆነው ያረፉ ሰዎችን ማሰብ ያለበት አንቀላፍቷል ነው። ይሄ ምን ይፈጣል መሰላችሁ? ኋላ የምናገራቸው ሀሳቦች አሉ። ጥልቅ ወደሆነ ምሬት ወደሞላበት ውስጥን ሙጥጥ አርጎ በሚጨርስ ተስፋ መቁረጥ ውስጥ እንዳንገባ ያደርገናል። በቃ ላንት አንዳንድ ሰው አለቃቀሱ፣ አስተሳዘኑ፣ ውስጣዊ ስብራቱ ያንን ሰው ዳግም እንደማያየው እንደማይገናኘው ባለ ልክ ነው ተስፋ የሚቆርጠው። እነዚያ መሆን የለበትም። አገኘዋለሁ፣ ክርስቶስ ሲመጣ ይቀሰቀሳል፣ እንተያያለን። ስለዚህ በክርስቶስ ሆኖ ያንቀላፉ ዘመዶች ካሏችሁ፣ በክርስቶስ ሆኖ ያንቀላፉ ጓደኞች ካሏችሁ እመኑን፣ የእግዚአብሔር ቃል እንደሚለው አንቀላፍተዋል፣ ይቀሰቀሳሉ። ሶ አማኝ ሞቱን በተመለከተ እንዲህ ባለ መልኩ ማሰብ አለበት። ሶስተኛ አማኝ ሞቱን በተመለከተ እንዲህ ብሎ ያስብ፣ በክርስቶስ ሆኖ መሞት ብፅዕና ነው። ብፅዕና ነው። ብፅዕና ማለት እድለኝነት ነው። ብፅዕና ማለት መባረክ ነው። ብፅዕና ማለት ደስተኝነት ነው። እና መጽሐፍ ቅዱስ ሞትን የሚያቀርበው እንደ እርግማን አይደለም፣ እንደ እርግማን አይደለም፣ ከንፈር በሚመጠጥለት ልክ አይደለም። እንደ እውነት እንነጋገር ከተባለን በመጽሐፍ ቅዱስ በትክክለኛው የአስተምሮ ልኬታ ካየ ነው ማለት ነው። ስንሞት የምንገባበት ህይወት የተሻለ ነው አይደል? ቅድም እንዳልኩት በደስታ ወደ ተሰበሰቡት የጻድቃን ማህበር ደርሳቸዋል። በዛ ማህበር ውስጥ ደስታ አለ፣ አምልኮ አለ፣ እረፍት አለ፣ ሰላም አለ፣ መከራ የለም፣ እንባ የለም። አሁን እኛ በየዕለቱ ህይወታችን ፌስ የምናደርገው እንትን ጨመረ፣ ዘይት ጨመረ፣ ነዳጅ ጨመረ፣ ቤት ኪራይ ጨመረ፣ ዳቦ ጨመረ፣ አሁን ምን ሰማው ነገር ሁሉ ጨመረ። እኛን ጨምርም ዙሪያችን ያለው ነገር ግን ይጨምራል እና ውስጥን ድክም የሚያደርግ ነው የምንሰማው። ፖለቲካው፣ የሀገር ሁኔታ፣ ከሀገር ውጭ ያለው ነገር ሁሉ ነገር የሚያስደነግጥ ነው። ደረጀ በመኖሩ እንደዘመረው ማለት ነው። ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ የከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ወሬ ሁሉ የሚያሰራ ነው። ከሞት በኋላ በምንገባበት ዓለም ውስጥ ግን ይህ ወሬ የለም። ስለዚህ አንድ ሰው እንዲህ ከመሰለ መከራ፣ እንዲህ ከመሰለ እንግልት፣ እንዲህ ከመሰለ ስቃይ፣ እንዲህ ከመሰለ ተስፋ አስቆራጭ ህይወት ወጥቶ ወደዚህ አሁኑ ላልኳችሁ በደስታ ወደ ሰበሰቡት የጻድቃን ማህበር መግባቱ በእውነት ከንፈር ያስመጥጣል? ምስኪን ያስብላ? ታድሎ ነው እንጂ የሚያስብለው። ወደፊት አሳያቸዋለሁኝ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ድንኳን ከሆነው ፈራሽ ከሆነው ጠፊ ከሆነው ከሚያረጀው ከሚሞተው ከሚታመመው ከዚህ አካል ውስጥ መውጣትና በሰው እጅ ወዳልተሰራ በእግዚአብሔር ወደተሰራ ዘላለማዊ ህንፃ ወደሚለው ጳውሎስ መበስበስን፣ ማርጀትን፣ መታመምን፣ ስቃይን፣ እንባን፣ ድካምን ወደማያውቀው ሰማያዊ አካል መግባት በእውነት የሚያናድድ ነው። እኔ እንደዛ አድርጌ ብዙ ጊዜ አቀርበዋለሁኝ። ለረጅም ጊዜ ተከራይ ከነበራችሁባት በጣም ምስኪን ደቃቃ ቤት ለእሷም 3000፣ 5000፣ 10000 እየከፈላችሁ ከምትኖሩባት ደቃቃነት ድክርት ካለች ቤት ወጥታችሁ የሆነ ሰው የተሻለ G+3 G+4 በጣም ዘመናዊ ቤት በስጦታ ሰጥቷችሁ እዛ ግቡ ብትባሉ እስኪ ማን ነው የሚናደድ? አረችሁ ትሻለኛለች፣ ከዚህ መውጣት አልፈልግም ብሎ ሚል የለም። እስኪ ነጋለት ድረስ መጠበቅ አይችልም። ቢቺ ሌሊቱን እቃውን እያጓጓዘ ጠዋት ላይ አዲሱ ቤትና መልካሙ ቤት ገብቶ ራሱን ቢያገኝ ደስ ይለዋል። ሞት እንደዚህ ነው። ከቆረቆዘው ከደከመው ከዚህ አይነት አኗኗር ወጥቶ ወደ ተሻለ መግባት ነው። ስለዚህ ነው መጽሐፍ ቅዱስ በክርስቶስ ሆኖ ማንቀላፋት ብፅዕና ነው የሚለው ራእይ ምዕራፍ 14 ቁጥር 13 ላይ ራእይ ምዕራፍ 14 ቁጥር 13 ላይ
ምን ይላል? ከዚያም ከንግዲህ ወዲህ በጌታ ሆነው የሚሞቱ ብፁዓን ናቸው ብለ ጻፍ አለኝ ይላል ዮሐንስ። እንዲህ ብለ ጻፍ። ምን ብለ ጻፍ? በጌታ ሆነው የሚሞቱ። ክርስቲያን ወንድሜ፣ ክርስቲያን እህቴ፣ ስላንቺና ስላንተ ስለኔ ነው ይሄ መጽሐፍ የተጻፈው። ምን የሚለው መጽሐፍ? በጌታ ሆነ ከሞትክ አንተ ብፁዕ ነህ። ብፁዕ ምንድነው? ደስተኛ ነዋ። ብፁዕ ምንድነው? እድለኛ ነዋ። ብፁዕ ምንድነው? መባረክ ነዋ። ስለዚህ ብፁዕና ነው። እኔ የማስታውሳቸው የአንዳንድ አባቶች ሞት አለ፣ ከሞታቸው ፊት ልጆቻቸውን ምን ብለው ቃል ያስገባሉ? እኔ ስሞት ነጭ ልብስ ለብሳችሁ እየዘመራችሁ ቅበሩኝ ብለው። የቀብር ስነ ስርዓቱ ከሰርግ ስነ ስርዓት ባልተናነሰ በከበሮ በነጭ ልብስ በዝማሬ የተከናወኑ ለቅሶችን አስታውሳለሁ። እናንተም ትዝ እንደሚላችሁ አውቃለሁ። ይሄ ገብቷቸው ይመስለኛል። በእንባ አይደለም የተሸኙት፣ በሳቅ በደስታ። ለምን? ወደ አገለገሉት ወደ ጌታ ዘንድ ነው የሄዱት። ሞት ብፅዕና ነው። አራተኛ፣ አማኝ ሞቱን እንዴት ይመልከተው? ሞት ማትረፊያ ነው። ሞት ጥቅም ነው። ስጌን ትርፍ ነው። ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ እንግዲህ ሞትን አስናፍቂያችሁ ከሆነ አላቅም፣ በሚናፈቅ መልኩ እያወራሁት እንደሆነ አላቅም። እርግጠኛ ነኝ ብዙ ፕሮግራሞቻችን ላይ ከሚመጡ ትንቢቶች መካከል ሞት የሚያሰቃይሽ፣ ሞት የሚያስፈራራሽ፣ ሞት እንትን የሚልሽ የሚሉ ትንቢቶች ይበዛሉ። አማኝ ሞትን ለምን እንደሚፈራው አላቅም። ምዕራፍ 1 ቁጥር 21 ላይ ምዕራፍ 1 ቁጥር 21 ላይ ለእኔ ይላል ጳውሎስ መኖር ክርስቶስ ነው፣ ሞት ደግሞ ማትረፍ ነው ይላል። ሞት ውስጥ ያለው ትርፍ ምንድን ነው? የንግድ ቋንቋ ነው የሚጠቀመው፣ የነጋዴ ቋንቋ ነው የሚጠቀመው። አንዳንድ ዕቃ በጣም አትራፊ የሚባሉ እቃዎች አሉ አይደለ? ገበያው ላይ አየሩ ላይ በጣም ተፈላጊ የሚባሉ እነሱን ብታስገባ በጣም ታተርፋለህ። ተፈላጊ ናቸው የሚባሉ እቃዎች አሉ። ጳውሎስ ሞትን የሚያየው ልክ እንደዚህ አትራፊ ዕቃ ነው። ሞት ለእኔ ይላል አረ ማትረፍ ነው ይላል። መቼም ትርፍ የሚጠላ ነጋዴ የለም። ነጋዴ ሲሆን ራሱ ያተርፍ ነው። በዚህ በትምህርታችን አውድ ስንመለከተው ትርፍ የሚባለው ሞት ነው፣ መኖር ደግሞ ክርስቶስ ነው። ምን ማለት ነው? በስጋ ምድር ላይ ብኖር ለእኔ ህይወት ክርስቶስ ነው። መኖር ቱ ሊቭ ኢዝ ክራይስት፣ መኖር ክርስቶስ ነው። ሌላ አጀንዳ የለኝም ነው። እበላለሁ፣ እጠጣለሁ፣ ልጅ ወልዳለሁ፣ እማራለሁ፣ የሆነ ነገር አደርጋለሁ። ግን የአልቲሜት የመጀመሪያ የሚባለው ተቀዳሚ አጀንዳዬ ግን ለክርስቶስ መኖር ነው። መጽሐፍ እንደሚናገረው ብትበሉም ብትጠጡም የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉ እንደሚል የአንድ አማኝ የእንቅስቃሴው ማጠንጠኛ የህይወቱ ቅኝት የእይታው ትኩረት የልቡ ናፍቆትና መሻት አንድ ነው፣ ክርስቶስ። ስለዚህ ጳውሎስ እኔ ብኖር አለ መኖር ለእኔ ክርስቶስ ነው አለ። ዳትሚት የእሱን አጀንዳ የመንግስቱን ሀሳብ እፈጽማለሁ፣ እናንተን በእግዚአብሔር መንግስት አስተሳሰብና አስተምሮ ቀርጻችኋለሁ። ስለዚህ መኖር ክርስቶስ ነው፣ በሞት ግን ትርፍ ነው። ትርፉ ምንድን ነው? ለጳውሎስ ነው፣ እረፍት ነዋ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ማትረፍ ነዋ፣ እረፍት ነዋ፣ ሰላም ነዋ። ምድር ላይ ካለው መቀጥቀጥ፣ መወገር፣ መሰደብ፣ መተቸት፣ መገፋት፣ ስቃይ፣ ረሃብ፣ ጥማት፣ ርዛት በሁለተኛ ቆሮንቶስ ምዕራፍ 11 ላይ የዘረዘራቸው የመከራ ዝርዝሮች አሉ። ከእነሱ መገላገል ነዋ፣ በቃ ትርፍ ነው ለእኔ ብሎ ነው የሚያስቡ። አማኝ እግዚአብሔር በወሰነለት ጊዜ ሲሞት፣ ያን ሞት ግን ከመሞቱ በፊት እንዴት አድርጎ ነው ማሰብ ያለበት? አሁን ባነሳናቸው በአራቱ ማዕቀፍ ማሰብ አለበት። ሌላው ከሞት ጋር አሁን በተነሳ ነው ጉዳይ ላይ የማነሳው ሀሳብ፣ እንዲህ ብላችሁ መጻፍ ትችላላችሁ። የራሳችንን ሞት እንዲሁም የወዳጆቻችንን ሞት በምን መልኩ ነው ማስተናገድ ያለብን? እስካሁን እናገር ከነበረው ጋር የሆነ ምስስሎች ይኖረዋል። ስለዚህ በተወሰነ መጠን ፈጠን ብዬ እሄዳለሁ። የራሳችንንም ሞት እንዲሁም የወዳጆቻችንን በምን መልኩ ማስተናገድ ያለብን? አንደኛ፣ ነገ ትሞት አለ ብትባል ወይ ደግሞ ከሆነ ጊዜ በኋላ ልትሞት እንደምችል ስታስብ የመጀመሪያ ሊኖርህ የሚገባው ለራስ ሊኖር የሚገባው አመለካከት፣ ስለ ራስ ሞት ሊኖር የሚገባው አመለካከት ከክርስቶስ ጋር ከክርስቶስ ጋር ሊኖር እንደሚሄድ ሰው ያለ ፍርሃት በደስታ በናፍቆት አስቀምጠዋል። ለምሳሌ ሐኪም አንዳንድ ጊዜ ይናገራል፣ ከአንድ ወር በኋላ ከሆነ ቀን በኋላ ትሞታለህ ይልሃል።
በሆነ ህመም ምክንያት ሐኪም ቤት ገብተን እንዲህ አይነት ዜናዎችን እንሰማለን፣ ያልተጠበቀ ዜናዎችን እንሰማለን። ወደሞ አንዳንዴ ራሳችን ይገባናል፣ ነገ ከነገ ወዲያ ከቀናት በኋላ ልናልፍ እንደማንችል እናስባለን። ሞት ፊታችን ሲጋረጥብን ሊኖረን የሚገባው አካሄድ ይሄ ነው። የሚሄደው ከክርስቶስ ጋር ልኖር ነው። ቅድም ያነበብኩት የፊልጵስዩስ ምዕራፍ 1 21 ጥቅስ ተመልሶ እንዲመጣ ፈልጋለሁ። እዚህ ጋር ሊሄድ ነው። ወዴት? ወደ ክርስቶስ። ፊልጵስዩስ ምዕራፍ 1 ቁጥር 21 እንደዛ ነው የሚለው፣ ሊሄድ ከክርስቶስ ጋር ሊኖር እናፈቃለሁ። ሶ ሞት ነገ እመጣለሁ ቢል እንትን የልብ ዝግጅት ይሄ ነው። ወደ ክርስቶስ መሄዴ ነው፣ ከእርሱ ጋር ደግሞ ልኖር ነው። አንድ ይሄን ስናስብ ፍርሃት አይሰማንም። ይሄን ስናስብ ደስታና ናፍቆት ውስጣችን ይሰማል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ ኋላም ተመልሳ እቺ ክፍል ትመጣለች። በዝርዝር በጥልቀት የምናያት ክፍል ነች ቁጥር 8 ነው። ለአሁን ግን በነካ አድርጌ ብቻ አልፋታለሁ። ቁጥር 8 ከስጋ ተለይተን ከጌታ ጋር መኖርን እንደምንመርጥ እርግጠኛ ሆኜ እናገራለሁ ይላል። ዋው! ከቁጥር 6 ላስጀምራችሁና ቁጥር 8 ትንተው ብላ እንድትታያችሁ ላደርጋችሁ። ቁጥር 6 ስለዚህ ሁል ጊዜ በመታመን እንኖራለን፣ በስጋ እስካለን ድረስ ከጌታ ጋር ርቀን እንደምንገኝ እናውቃለን። በስጋ እስካለን ድረስ የሚለው አሁን ላይ ያለን የምድር ላይ አኗኗራችን፣ እኔም አንተም አንቺም አሁን ያለነው በስጋ አዲስ አበባ የሚባል ኢትዮጵያ የሚባል ኦር የሆነ ሀገር ሰምዌር ዓለም ውስጥ አለን። ይህ አኗኗራችን እንዴት አድርጎ ይገልጠዋል? ከጌታ ርቀን ያለነው የመጻተኝነት ኑሮ ነው፣ የስደተኝነት ኑሮ ነው እየኖርን ያለነው አለ። ምክንያቱም የምንኖረው በእምነት እንጂ በማየት አይደለም ካለ በኋላ ከስጋ ተለይተን አሁን ማለት ነው ከጌታ ጋር መኖርን እንደምንመርጥ እርግጠኛ ሆኜ እናገራለሁ። ምንድን ነው እያለ ያለው? ከስጋ ተለይተን የሚለው ሞትን ነው። ከጌታ ጋር ለመኖር ከስጋ መለየት አለብኝ። ያ ማለት ነፍሴ ከስጋ ስትለይ ምንድን ነው መሆነው ብሎ ጳውሎስ ይናገራል። ከጌታ ጋር እኖራለሁ እና ይህንን ነው የምመርጠው ነው የሚለው። ስለዚህ ለጳውሎስ ሁለት እድል ብትሰጡት ማለት ነው ሁለት ምርጫ ብትሰጡት ምድር ላይ በስጋ ከጌታ ተለይተ መኖር ይሻልሃል ወይስ ከስጋ ተለይተ ከጌታ ጋር መኖር ይሻልሃል? እደግመዋለሁ። ከጌታ ተለይተ በስጋ መኖር ወይስ ከስጋ ተለይተ ከጌታ ጋር መኖር ካላችሁት፣ እርግጠኛ ሆኜ ነው የምነግራችሁ የምመርጠው ሁለተኛው ነው ይላል። ከስጋ ተለይቼ ዛት ሚንስ ሞቼ ግን ከጌታ ጋር መኖር እመርጣለሁ። የተሻለው እሱ ነው። ስለዚህ አንድ አማኝ የራሱን ሞት ማስተናገድ ያለበት ቢሞት ከጌታ ጋር ነው የሚኖረው። ስለዚህ አት ኤኒ ታይም ሞት ቢመጣ በቃ ዩ አር ዌልካም፣ እንኳን ደህና መጣ። ይሄ ነው የአማኝ ቁመናው። ዋው! ትንሽ አከበድኩባችሁ። የሞትን መራራነት እየጠፋውባችሁ ነው፣ እርግጠኛ ነኝ። በፊት ሞትን ስንቀምሰው በመላሳችን ጉምዝዝ ነበር የሚለን ነበር የሚያስብለን አሁን ግን ቴስት ስናደርገው በእግዚአብሔር ቃል አማካኝነት ስንቀምሰው በጣም አትኝ ስዊት አይደል? በጣም ጣፋጭ ነው። እሺ፣ ሁለተኛ አማኝ የወዳጆቹን በጌታ ሆነው ያንቀላፊ ወዳጆቹን የቤተሰብ ሊሆን ይችላል፣ የቤተ ክርስቲያን ኦር የትም ቦታ ያሉ ወዳጆቹን ሞት ሲሰማ ሲረዳ ምንድን ነው ሊያስብ የሚገባው? እቺ ቆንጆ ነች። እቺ ሀሳብ ባላንስ ማድረግ የምሞክርበት ሀሳብ ነው። ለወዳጆቻችን በተመለከተ ያለን አመለካከት ወይ ደግሞ ስለ ሞታቸው ያለን አስተሳሰብ ከደስታ ጋር በተቀላቀለ እውነተኛ ሐዘን ይሰማናል። ምንም ጥያቄ የለውም። እኔ በቃ ብፅህና ስለሆነ ከጌታ ጋር መኖር ስለሆነ እንትን መሆኑ ስለሆነ በጌታ ሆኖ ያንቀላፋ ሰው ስታዩ እናት አባት ወንድም ልጅ ሲሞት በቃ ፈገግ እንበል ግልፍጥ እንበል ምናምን እያልኩኝ አይደለም ያለሁት። ያሳዝናል። እኔ አዝኛለሁ፣ በአባቴ ሞት አዝኛለሁ። ይህ ሀዘን መቼ እንደሚነሳ የማታውቀው አባት እናት ስትሞት ብቻ ሳይሆን ይህ ሀዘን ነገ ከነገ ወዲያ ከዓመት በኋላ እንደምታገኛት የምታስባት ልጅ ለትምህርት ለስራ ሀገር ለቃ እንኳን ስትሄድ ሀዘን ይስ አልቅሰን የምትሰናበታት። አልሞተችም እኮ የሆነ አሜሪካ ሀገር ወይ ደግሞ ስዊድን የሆነ ሰምሄር ነው የሄደችው ለትምህርት። ከዓመት በኋላ እኮ ልትመጣ ትችላለች፣ ወይ ደግሞ አንተ ልትሄድ ትችላለህ እሷ ጋር እንደምትገናኝ እንኳን እያወቅ ማለት ነው።
በአጸደ ስጋ እንዳለ እያወቅ ወደ ተሻለው መኖሪያ ስፍራ እንደሄደች እያወቅ ግን ሀዘን ይሰማል። ስለዚህ በክርስቶስ ነው ያንቀላፉ ሰዎች ሲሞቱ ሀዘን አለ። ግን ሀዘን ውስጥ ግን ሀዘን ብቻ ሳይሆን ከደስታ ጋር የተቀላቀለ እኔ ስሜቱ እንዴት እንደሆነ እንግዲህ አሁን መግለጥ ይከብዳል። ደስታና ሀዘን ደስታው እስካሁን ያልኳችሁ ነው። ያ ሰው ወዴት እንደሄደ ስለምናቅ ነው። በአብርሃም እቅፍ እንዳለ ስለምናቅ ነው። ሀዘኑ ደግሞ ከኛ ለተወሰነን ጊዜ ቢሆን ተለይቶናል። ምናልባት እግዚአብሔር ፈቃዱ ከሆነ እኛ በህይወት እያለን ኢየሱስ ከመጣ ከዛ ሰው ጋር እንገናኛለን። አለበለዚያ ደግሞ እኛ ምንሞትና ልክ እንደሱ እዛ ሰማያዊ ቤት ደግሞ እንገናኛለን። ግን መገናኘታችን የማይቀር ነገር ነው። ወይ ሄደን እንገናኛለን፣ ወይ ደግሞ እሱ ከሙታን ተነስቶ እንገናኛለን። እስከዛው ድረስ ግን የሚሰማን ሀዘን አለ። ደስታው ፍጻሜ ምን እንደሆነ ስለምናቅ ነው። ሐዋርያ ሥራ ምዕራፍ 20 ቁጥር 37 ላይ ሐዋርያ ሥራ ምዕራፍ 20 ቁጥር 37 ላይ ሐዋርያ ሥራ ምዕራፍ 20 ቁጥር 37 ላይ እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 11 ቁጥር 35 ዮሐንስ ወንጌል ምዕራፍ 11 ቁጥር 35 ሐዋርያ ሥራ ምዕራፍ 8 ቁጥር 2 ሐዋርያ ሥራ ምዕራፍ 8 ቁጥር 2 የሐዋርያ ሥራውን እናንብበው። ምዕራፍ 20 ቁጥር 37 ሁሉም እጅግ አለቀሱ፣ ጳውሎስንም አንገቱን አቅፈው ሳሙት። ከሁሉ በላይ ልባቸውን የነካው ከእንግዲህ ወዲህ ፊቱን እንደማያዩ የተናገራቸው ቃል ነበር። ከዚያም እስከ መርከቡ ድረስ ሸኙት ይላል። ፊቱን እንደማያዩት ማለት ከዚህ ቀደም በነበረው ክፍል ስለመታሰሩ መንፈስ ቅዱስ በአጋቦስ በኩል ሲናገር የዚህ ቀበቶ ባለቤት የሆነውን በኢየሩሳሌም አይሁድ ይህን ያደረጉበታል ብለው ሲናገር ይከለክሉት ነበር ወደ ኢየሩሳሌም እንዳይሄድ ትዝ ይላችኋል። እና ጳውሎስ ምን አለ? እኔ እኮ ለመታሰር ብቻ ሳይሆን ለመሞት ራሱ ዝግጁ ነኝ። ነፍሴን በእኔ ዘንድ እንደማትረባ እንደ ከንቱ ነገር ቆጥሬያታለሁ። ለክርስቶስ መታሰር አይደለም ለመሞት ራሱ ዝግጁ ነኝ። ይሄ ንግግሩ ፊቴን አታዩትም የሚለው ንግግሩ በጣም አሳዘናቸው። የአማኝን የወዳጆቻችንን ሞት ስናስብ ሀዘን የሚባል ነገር ይገባናል። ይሄ ምንም ጥያቄ የሌለው ነገር ነው። አንዳንድ ጽንፍ ስላለ ነው። አትዘን፣ በቃ ምን ታለቅሳለህ? ምንም እንትን እንዳይሰማ ልብ የልብ ሀዘን እንዳይሰማ ኖሮ ለምን አይሰማ? ግን እሱ ብቻ ደግሞ ድጋሚ እንደማይነሱ በቃ እንደማንገናኝ በማሰብ ደግሞ ጥልቅ ወደሆነ ገደብ ወደሌለው ሀዘን ውስጥ መግባት የለም። የአንዳንዱ ሀዘን ደግሞ ኤክስትሪምሊ በጣም የገነነ ነው። ተስፋ ለመቁረጥ ያክል፣ ሰማይ የተደፋበት ያክል ምርር ያለ ሊያቆም የማይችል አጥንት ድረስ የዘለቀ ይሆናል። ይህም ደግሞ ሌላው ትክክለኛ ያልሆነ ጽንፍ ነው። ልካችን ምንድን ነው? እናዝናለን፣ ግን ደግሞ ያንን ሰው እንደምናገኘው እያሰብን ደግሞ እንጽናናለን። ኢየሱስ ጌታ ነው። አንድ ቃል ባለፈው ትምህርት ላይ ያነሳውትኝን ነገር ለዚህ ሀሳብ መቋጫ ልጠቀምበትና ከዚህ ሀሳብ ልውጣ። አንደኛ ተሰሎንቄ ምዕራፍ አራት ላይ አንደኛ ተሰሎንቄ ምዕራፍ አራት ቁጥር 13 ላይ የተሰሎንቄ አማኞች የወዳጆቻቸው ሞት በጣም ግራ አጋብቷቸው ነበረ። የትንሣኤ ጉዳይ፣ የመንቃት ጉዳይ፣ የመነሳት ጉዳይ በልባቸው ገና ስላልተጻፈ፣ ይህ አስተምሮ ገና ውስጣቸው ስላልገባ እነሱ ያስቡ የነበረው ጳውሎስ ኢየሱስ ይመጣል እያለ በእያንዳንዱ ምዕራፍ ላይ አንደኛ ተሰሎንቄ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ባለፈው እንዳሳየዋችሁ የሚያወራው ኢየሱስ ይመጣል እና በጣም ኤክስፔክት አድርገው የነበሩት በህይወት እያሉ ማንም ሰው ሳይሞት ኢየሱስ ይመጣል፣ ከዛ በኋላ ይወስዳቸዋል። እንደዛ ነበር ያሰቡት። ግን የተባለው ኢየሱስ ሳይመጣ ዙሪያቸው ካሉት ወገኖች አንዳንዶቹ ያንቀላፋሉ እና በጣም ግራ አጋባቸው። የእነዚህ የሞቱ ሰዎች ታዲያ ዕጣ ፈንታ ምን ሊሆን ነው? እንደዚህ አልጠበቁም ነበር። እኔ አሁን የማስተምራችሁን ከሞት በኋላ ትንሣኤ አለ የሚለው ተስፋ በአስተምሮ መልክ አልገባም። ስለዚህ ጳውሎስ ሊያጽናናቸው እነዚህን ሰዎች ከሀዘናቸው ፈንቅሎ ሊያወጣቸው ሲፈልግ ያስተማራቸው ትምህርት የትንሣኤ ትምህርት ነው። ያጽናናበት ማጽናናት ትንሣኤ ነው። እንዲህ ነው የሚለው፣ ወንድሞች ሆይ አንቀላፍተው ስላሉ ሰዎች ሳታውቁ እንድትቀሩ አንፈልግም። ደግሞም ተስፋ እንደሌላቸው እንደ ሌሎች ሰዎች እንድታዝኑ አንሻም። እንደ ሌሎች ሰዎች የሚለው ከክርስቶስ ውጭ ያሉ ሰዎች ናቸው። እኛ ግን በክርስቶስ ላለን ሰዎች
ተስፋ እንደሌለው ሰው መሆን የለብንም። አንቀላፍተው ያሉትን በተመለከተ ማለት ነው፣ የሞቱትን ወገኖቻችንን በተመለከተ ተስፋ እንደሌለው ሰው ማሰብ የለብንም። ለምን? ቁጥር 14 ነው መልሱ። ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆኖ ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል። በጌታ ቃል የምንላችሁ ይህንን ነው። እኛ በሕይወት ያለንና ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በታላቅ ትእዛዝ፣ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከሰማይ ይወርዳልና በክርስቶስ የሞቱት አስቀድመው ይነሳሉ። ከዚያም በኋላ እኛ የቀረነው በሕይወት የምንኖረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። በዚህ መሰረት ለዘላለም ከጌታ ጋር እንኖራለን። ስለዚህ በዚህ ቃል እርስ በርሳችሁ ተጽናኑ። ኢየሱስ ጌታ ነው። የደስታችን ሚስጥር ይሄ ነው። የምንጽናናበት መጽናኛችን ይሄ ነው። ምኑ? በክርስቶስ ነው። ያንቀላፉት ይነሳሉ። ስለዚህ የአማኞችን ሞት በተመለከተ ሀዘንም ይኖረናል፣ ደስታም ይኖረናል። ሞትን ጨረስ ነው። ኢንዲቪጁዋል እስካቶሎጂ ወይ ደግሞ ግለሰባዊ ነገረ ፍጻሜ ላይ አንዱ የምናገኘው መፈጸም በህይወታችን ላይ የምድር ላይ ኑሮ መፈጸም እንዲሆን የሚያደርገው አንዱ ነገር ሞት ነው። እሱን ጨረስ። ሁለተኛ እንዲህ ብላችሁ ጻፉልኝ። ባለፈው በሰጠኋችሁ አካሄድ መሰረት ቀጣይ የሆነው ሀሳባችን የነፍስ መካከለኛ ሁኔታ ነው። የነፍስ መካከለኛ ሁኔታ ምን ማለት ነው? የነፍስ መካከለኛ ሁኔታ ከዚህ ስጋ ነፍስ ከተለየች በኋላ በክርስቶስ ዳግም ምጽአት ሰማያዊ የሆነውን አካል እስክትለብስ ወይ ትንሣኤ እስኪሆን ድረስ ያን ቀን አናውቀውም፣ ነገ ከነገ ወዲያ አናውቀውም። ግን ክርስቶስ መጥቶ ትንሣኤ እስኪበሰር የመለከት ድምፅ እስኪሰማ ድረስ ነፍስ መካከል ላይ ያላት አኗኗር ምን ይመስላል? በፈረንጅኛው ኢንተርሚዲየት ስቴት ምንለው? የመካከለኛ አኗኗር ሁኔታ። እሺ በዚህ ዙሪያ ላይ አሁን ባነሳሁትን አስተሳሰብ ዙሪያ ላይ ያሉ ወደ ሶስትና አራት የሚያክሉ አመለካከቶችን፣ አስተሳሰቦችን፣ ሰዋዊ አስተሳሰቦችን አስቀምጠላችሁና ካስቀመጥኳቸው አስተሳሰቦች መካከል ለመጽሐፍ ቅዱስ አስተምሮ የሚቀርበውን የሚጠጋጋውን እኔ ያመንኩበትን የግድ እናንተ ማመን ላይኖርባችሁ ይችል ይሆናል፣ ግን እኔ ያመንኩበትኝን ይመስለኛል ብዬ አስቀምጣለሁ። ወደ ሶስትና አራት የሚያክል አመለካከት ላስቀምጥ። አንደኛ፣ የመጀመሪያዎቹ ሰዎች ምን ይላሉ? ወይ ደግሞ ይሄን አሁን የምናገረውን አስተሳሰብ የሚያረግቡ ሰዎች እንዲህ ይላሉ፣ በዚህ መካከለኛ ዘመን ውስጥ ነፍስ ምንም ባለማወቅ ጭቃ ተሰመረልኝ ምንም ባለማወቅ ወይም በቅንፍ ውስጥ በእንቅልፍ ውስጥ በሰመመን ውስጥ ትሆናለች። አንኮንሽስ ስቴት ኦር ሶል ስሊፕ የምንለው ማለት ነው። አንኮንሽስ ስቴት ኦር ሶል ስሊፕ፣ የነፍስ ማንቀላፋት ወይ ደግሞ የነፍስ ምንም አለማወቅ ምን ማለት መሰላችሁ? ከሞት በኋላ ነፍስ መኖሯን ትቀጥላለች አለ እዚህ ውስጥ ይህን ይቀበላሉ። ትጠፋለች አላሉ። ከሞት በኋላ ነፍስ ድራሽ አባቶ ይወገዳል አላሉ። በዚህ አመለካከት መሰረት አንደርላይን አድርጉልኝ እንዳትስቱ። በዚህ አመለካከት መሰረት ነፍስ ከስጋ ከተለየች በኋላ መኖሯን ትቀጥላለች፣ ግን በዙሪያዋ እየሆነ ስላለው ነገር ምንም አይነት ንቃት የላትም። አለማወቅ ውስጥ ነው። አታዝንም፣ አታቅም፣ አትደሰትም። አንኮንሽስ ለምሳሌ ማታ በአልጋችን ላይ ስንተኛ ጭልጥ ያለ እንቅልፍ ሲወስደን ባለንበት ቤት ውስጥ ሬዲዮ ሊከፈት ይችላል፣ ቴሌቪዥን ሊከፈት ይችላል፣ ሰዎች ራታቸው ሊበሉ ይችላሉ፣ ሰዎች ሊስቁ ይችላሉ፣ ሰዎች ሊያዝኑ፣ የተለያዩ ነገሮች በዙሪያችን እየተከናወነ እኛ ግን እንቅልፍ ውስጥ ስለገባን ዲፕ እንቅልፍ ውስጥ ጥልቅ እንቅልፍ ውስጥ ስለገባን ዙሪያችን ያለውን ነገር አናውቅም። እየተከናወነ ያለ ነገር አለ፣ ግን አንኮንሽስ ነው፣ አለማወቅ ነው። እሱ ነው የሚጠቀሙት። ስለዚህ ፊታችሁ ቆሞ አሁን እያስተማረ ያለው ይህ ሰው አቤል የሚባለው ሰው ሲሞት ነፍሱ መኖር ትቀጥላለች በእግዚአብሔር ዘንድ፣ ግን አንኮንሽስ ሆና ትቀጥላለች።
እንዲ ብለው እንዲያስቡ እንዲ ብለው እንዲያስተምሩና የነፍስን መካከለኛ ሁኔታ በአንኮንሸስ ስቴት ወይም በእንቅልፍ ውስጥ እንደሆነ እንዲያስቡ ያረጋቸው እልፍ ጥቅሶች አሉ። ላይክ ዳንኤል ምዕራፍ 12 ቁጥር 2 ላይ ዳንኤል ምዕራፍ 12 ቁጥር 2 ላይ ማቴዎስ 9:24 ላይ ማቴዎስ 9:24 ላይ ዮሐንስ ወንጌል ምዕራፍ 11 ቁጥር 11 ላይ በጣም ምናቀው ተወዳጅ ክፍል ነው አይደል? ዮሐንስ ወንጌል ምዕራፍ 11 ቁጥር 11 ላይ ስለ አልዓዛር ሞት የተነገረ ንግግር ነው። ሐዋርያት ሥራ ምዕራፍ 7 ቁጥር 60 ሐዋርያት ሥራ ምዕራፍ 7 ቁጥር 60 አንደኛ ተሰሎንቄ ምዕራፍ 4 13 አንደኛ ተሰሎንቄ ምዕራፍ 4 13 እንዲሁም አንደኛ ተሰሎንቄ ምዕራፍ 5 ቁጥር 10 አንደኛ ተሰሎንቄ ምዕራፍ 5 ቁጥር 10 ሞጁሉ ስለሚደርሳችሁ ጥቅሶች ምናልባት ካመለጧችሁ እዛው ታገኙታላችሁ። እነዚህን ሁሉ ከዳንኤል ከብሉይ ኪዳን አንስተን እስከ ተሰሎንቄ ምዕራፍ 5 ድረስ የዘረዘርናቸው ክፍሎች እያንዳንዱን ስታጠኑ እያንዳንዱን ስታነቡ የምታገኙት ተመሳሳይ አንድ ቃል አለች። እሷ ነች የተፈለገችው እዚህ ውስጥ በእያንዳንዱ ክፍል ላይ ማንቀላፋት የሚል ቃል አለ። በክርስቶስ ሆነው ያሉ ሰዎችን አንቀላፉ ማንቀላፋት የሚል ቃል ተደጋጋሚ ይጠቀሳል። ይህን ሁሉ ዝርዝር ጥፍ የተፈለገው ለዚህ ቃል ነው። የአማኞች ሞት እንቅልፍ ነው። ከዚህ ቀደም እንዳልኳችሁ ይሄ መሰረት ይደረግና ሰው ከሞተ በኋላ ነፍሱ ማንቀላፋቱ ሶል ስሊፕ የነፍስ እንቅልፍ ወደሚባለው ይደረሳል ይላሉ። ግን እዚህ ጋር መጠየቅ ያለበት ጥያቄ ምንድን ነው? የአማኞች ሞት በእንቅልፍ መመሰሉ መንቃትን ታሳቢ ለማድረግ ነው? አለመጥፋትን፣ የሆነ ጊዜ መቀስቀስን፣ መነሳትን ለማሳሰብ ነው? ወይስ አሁን እነሱ እንደሚሉት ነፍስ ባለማወቅ ውስጥ ትገባለች የሚለውን ለማሳሰብ ነው? ግልጽ አድርጌዋለሁ። እንቅልፍ የምትለዋ ለሞት መዋለዋ ሊያመላክት የተፈለገው ከሁለቱ የትኛው ነው? ሁለቱም ምርጫ ናቸው። አንደኛው የአማኞች ሞት በእንቅልፍ መመሰሉ ወደፊት በክርስቶስ ትንሣኤ መንቃትን ለማሳየት፣ ሞት መጨረሻ አለመሆኑን ለማሳየት ከዚህ ቀደም ተደጋግሞ እንዳነሳሁት፣ ወይስ ሁለተኛው ምርጫ የአማኞች ሞት በእንቅልፍ የተመሰለው ሰው ሲሞት ነፍሱ ምንም ባለማወቅ አንኮንሽስ ስቴት ውስጥ ትገባለች የሚለውን ለማሳየት ነው ወይ? ይህን እንግዲህ የምናየው መጨረሻ ላይ ነው። ይህንን ከሁለቱ ሀሳቦች የትኛው ነው ትክክል የሚለውን ኋላ ላሳያችሁ እሞክራለሁ። ግን እንዲህ ብለው ይህን ሀሳብ የሚያራምዱ ሰዎች ሁለቱም ጥያቄዎች ለመመለስ ዝግጁ መሆን አለባቸው። የአማኞች ሞት በእንቅልፍ የተመሰለው ለምን ጉዳይ ነው የሚለው። እሺ፣ ሁለተኛው አመለካከት ሀ የመጀመሪያውን ነፍስ ባለማወቅ ውስጥ ብያለሁ። ለ ወይ ሁለተኛ ነፍስ በዚህ በመካከለኛው ዘመን ማለት ነው እስከናካቱ ትጠፋለች ነው አንሂሌሽን ትጠፋለች። ከመጀመሪያው ትንሽ እንትን ያለ ጫን ያለ ወይ ደግሞ ክብድ ያለ ሀሳብ ይመስለኛል። ቢሆን የመጀመሪያው ነፍስ መኖሯን ትቀጥላለች ባለማወቅ ነው። ሁለተኛው ግን ጭራሽ ሞት ከመጣ በኋላ ነፍስ ድራሽ አባቱ ይጠፋል አንሂሌሽን። የአንደኛ ቆሮንቶስ ምዕራፍ 15 ላይ ቆሮንቶስ ቤተክርስቲያን ገብቶ ከነበረው ኑፋቄ መካከል ወይ ደግሞ የሐሰት አስተምሮት መካከል አንዱ ይሄ ነው። የፕላቶኒዝም አስተሳሰብ የሰው ነፍስ ልክ እንደ እንስሳ ነፍስ ነች። የውሻ ሲሞት ነፍሱ ምን ትሆናለች አይባልም። ሲኦልም አይገባም ገነትም አይገባም። የውሻ ነፍስ የእንስሳ ነፍስ ኢን ጀነራል አንሂሌት ነው፣ ይጠፋል፣ ይወገዳል። የሰው ነፍስም ልክ እንዲሁ ነው ተብሎ ይህ አስተሳሰብ ይራመድ ነበር ቆሮንቶስ ውስጥ። ስለዚህ አንደኛ ቆሮንቶስ 15 የጻፈው ይሄንን አስተሳሰብ ለማስወገድ ነው። ኖ ነፍስ አትጠፋም፣ ይልቁኑ መነሳት የሚባል ነገር፣ ትንሣኤ የሚባል ነገር አለ። ኢየሱስ እንደሞተና እንደተነሳ ካመንን እኛም በእርሱ ሆነን ያንቀላፋን እንነሳለን። ተሰሎንቄ ምዕራፍ 4 ላይ ቀድሞ እንዳየነው ሁለተኛው አስተሳሰብ እስከናካቴው መጥፋት ወይ አንሂሌሽን በእግዚአብሔር ቃል አማካኝነት እንመዝነዋለን። ውልሲ እያንዳንዱን እይታ በእግዚአብሔር ቃል እንመዝናለን፣ እንፈትሻለን። ሶስተኛ የካቶሊኮች እና የኦርቶዶክስን አመለካከት እዚህ ጋር እንደሚንጸባረቅ አስባለሁ። እስፔሻሊ ካቶሊክ ምን ይላል? ነፍስ ከሞተች በኋላ ወደ ንጽህና መፍጫ ስፍራ ትሄዳለች ይላል። ነፍስ ከስጋ ከተለየች በኋላ ነፍስ ከሞተች በኋላ ሳይሆን ይቅርታ፣ ነፍስ ከስጋ ከተለየች በኋላ ወደ መንጫ ስፍራ የንጽህና መፍጫ ስፍራ ትሄዳለች። ይሄንን
ካቶሊኮች ፐርጋቶሪ ይሉታል። ፐርጋቶሪ ይሉታል። ልክ የልብስ ንጽህና መፍጫ ላውንደሪ እንዳለ ልብስ ሲቆሽሽ ላውንደሪ አለው አይደል? ልብስ የልብስ ንጽህና መፍጫ ላውንደሪ እንዳለ ነፍስም ከስጋ ስትለይ አስቀድማ መንጻት አለባት፣ መታጠብ አለባት፣ ከቆሻሻዋ መገላገል አለባት። የነፍስ ንጽህና መፍጫ ደግሞ ፐርጋቶሪ ይባላል። ፐርጋቶሪ ምንድነው ካላችሁኝ፣ የጻድቃን ነፍስ ቀጥታ ወደ ገነት ወይም ወደ እግዚአብሔር ወደ አዘጋጀው መልካም ስፍራ ከመሄዷ በፊት የምትነጻበት ስፍራ ነው። የምትነጻበት ስፍራ ነው። በምን መልኩ ነው መንጻቱ የሚካሄደው ካላችሁ፣ በፐርጋቶሪ ውስጥ ወይ ደግሞ በነፍስ ንጽህና ውስጥ ያላትን ቆይታ እንዴት ነው የምትጨርሰው ካላችሁ፣ በህይወት ያሉ የሟች ዘመዶች በሟቹ ስም ገንዘብን ይመጸውታሉ። ፔናንስ ይባላል። በሟቹ ስም ገንዘብ ይመጸወታል። ያችን ገንዘብ በመባ መሰብሰቢያ ዕቃ ውስጥ ጣል ባረጓት ቁጥር ኪሽል የምትል ድምፅ ስትሰማ ነፍስ እንደ ገንዘቡ መጠን ትንሽ ከሆነ ከፐርጋቶሪ ከንጽህና መፍጫ ስፍራ ትንሽ ነው ከፍ የምትለው። ሀብታም ሰው ያቺ ነፍስ ሀብታም ወዳጅ ካላትና ያ ሰው በቃ ደህና አድርጎ ከሰጠ ቶሎ የመውጣት እድሏ የዛች ነፍስ ከፍተኛ ነው። ስለዚህ እንግዲህ ዙሪያችሁ ያሉ ሰዎች ድሃ የኔ ብጤ ምስኪኖች ከሆኑ በቃ ተበላችሁ ማለት ነው። ከፐርጋቶሪ የምትወጡበት እድሜ በጣም ይቆያል። ይሁን 10 ሳንቲም፣ 1 ብር፣ 10 ብር፣ 50 ብር እየተሰጠህ ቶሎ አትወጣም። ትንሽ ነው ከፈምትሉን እድሜ ይረዝማል። ነገር ግን በሺ የሚቆጠር ገፋ ማድረግ የሚችል ሀብታም ካለ በአንተ ስም ከመጸወተ እንደዛ አድርጎ ቶሎ ትወጣለህ። ስለዚህ የነፍስን ንጽህና የሚያፋጥነው በህይወቱ ያሉ ሰዎች የሚሰጡት ገንዘብ፣ ስለ ሟቾች የሚደረገው ጸሎት፣ በዚህ በኦርቶዶክስ ፍትሃት የሚባለው ማለት ነው። ቅዱስ ቁርባን መውሰድ፣ በህይወት ያሉት ስለ ሞቱት የሚወስዱት ቅዱስ ቁርባን አለ፣ የሚሰጡት ገንዘብ አለ፣ የሚደረግ ጸሎት አለ። ይሄ ከዛ ከፐርጋቶሪ ከመከራው ከነፍስ ንጽህና መፍጫ አስተስፈንጥረ የምትወጣበት ነው ብሎ ያምናሉ። አራተኛ አመለካከት እና የመጨረሻ የማደርገው የዛሬ ክፍል ጊዜ ነፍስ ከስጋ ከተለየች በኋላ እግዚአብሔር ባለበት ቦታ በደስታ በንቃት ትቀመጣለች። ሰማያዊውን አካል ግን ባለመልበስ በራቁትነት ሰማያዊውን አካል አለበሰችም። ትንሣኤ አልሆነም። በራቁትነት ከአካል ውጭ በሆነ አኗኗር ግን ነቅታ ኮንሽስ ስቴት፣ ልክ እንደመጀመሪያው በእንቅልፍ ውስጥ አይደለም፣ ባለማወቅ አይደለም፣ በማወቅ በኮንሽስ ስቴት እግዚአብሔር ባለበት በደስታ ትቀጥላለች። እነዚህ አራቱ የነፍስን የመካከለኛ ሁኔታ በተመለከተ የሚሰነዘሩ አስተያየቶች ናቸው። የሚቀጥለው ሳምንት ላይ ስንመጣ ምንድን ነው የምናደርገው? ከአራቱ አመለካከቶች መካከል ለእግዚአብሔር ቃል የሚቀርበው የትኛው ነው የሚለውን በሁለተኛ ቆሮንቶስ ምዕራፍ 5:1 ጀምሮ ባለው ሀሳብ መሰረት እንፈትሻለን። ያንን ክፍል ቀረብ ብለን እናየዋለን። እንዲሁም ፊልጵሶስ ምዕራፍ 1:21 እናየዋለን። መጽሐፍ ቅዱሳችንን እንገልጣለን። እነዚህ አስተሳሰቦችን ሚዛን በሆነ እግዚአብሔር ቃል ላይ እናስቀምጣቸዋለን። ካከበዳቸው ይከብዳሉ፣ ካቀለላቸው ይቀላሉ። ቀላል ነው ሀሳብን ወደ እግዚአብሔር ቃል መወርወር ነው፣ ወይ ያንሳቸው ወይ ያቀላቸው። እስከሚቀጥለው ሳምንት በዚህ ሀሳብ እያሰላሰልን እያነበብን እያጠናን እየተወያየን እንቆያለን። ጥያቄ ካላችሁ፣ ግልጽ ያልሆኑ ያልተብራሩ ሀሳቦች ካሉ እንደተለመዱ በቴሌግራማችን ቻናል ብቅ በሉ፣ እኔም አገኛቸዋለሁ። እግዚአብሔር የተባረከው ሻሎም።